እንዴት ናችሁ? ከትምህርት ቤት ነው? ትምህርት ሰፌ ስንተኛ ክፍል ናችሁ? ዜሮ ክፍል። አኒ ተጠጋ ወረዚ። ትምህርቴ ባወይ ትምህርት የለም? ተማሪ ላይሪ እቲ እውነት? አኒ እሺ አዋ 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 እሪት ያኔ አኒ ሙዚቃ እሪት ሙዚቃ የት የት እሪት አዋ የት አኒ የት ተ የት ተካ ጉራ እንደ ዲዲ አኒ ጉራ እንደ ዲዲ አኒ ኡባቲ ኡባቲ ኡቢክ ኡቢክቲ ጉራ ሎቲ አኔ ሀረ ሀረ ይዲ ሀረ ይዲ ሀረ ያዋ አኔ ከስቴ ሀረ ያዋ ኑቦቲ ቦላቲ ባይዳ ሊቻሻ አይቤ ተናና ሲሬ ሲንጋና ኢንታሳይ ላታና ኩሴ ቦቻና ኑቦቲ ቦላቲ هاي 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 بسيدي نوبس نوبسي بولاتي فايدون اتشاشا ايفي سي بسيدي ايفي سي ايه بسيدي بسيدي اريتي جاباتو ارد يعني ملاچو ايرو هاون جمرو نوبسي بولاتي فايدون اتشاشا ايفي تلانا ሲንጋና ሳልፈይ ላጫና ጉሼ ኦብታና አይታይ አሁን ከእንደገና ከእንደገና ሀይ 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 አንድ ሁለት ሶስት ኑበሲ ቦላቲ ባዮ ይቻሻ አይቴ ሙሽ ወቻና ሃይት ሲያና ንወሲ ቦላቲ ማዶ ንቻሻ አይ ዘላና ሲሬ ሲንጋና ታሳይ ላጫና ኩሽ ወቻና ሃይ ታንክ ዩ ታንክ ዩ አመሰግናለሁ ጋላታይስ ወደ ቤታችሁ እሺ ቻው Yeah.